ሰላም ቅዱሳን እንደምን አላችሁ? እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔርን ጅጋርገን እናመሰግናለን። እስከዛሬ እግዚአብሔር እንግዲህ ያስተማረን ለአራተኛ ቀናችን ደርሰናልና እግዚአብሔር ስም የተባረከ ይሁን። በዛሬው ለት እንግዲህ ቀጣዩን ክፍል የምንመለከት ይሆናል። እንግዲህ ዮሐንስ ምዕራፍ 10 እና ምዕራፍ 11 እየተመለከትን ያለነውና እዛ ምዕራፍ 12 አንድ ክፍል እንመለከትና መጨረሻችንን የምናረግ ይሆናል። እንግዲህ ትላንትና በነበረን ጊዜ ይሄ ወላዋይ የሆነ ሰው በአንድ ጉዳይ ግን ቁርጠኛ ሆኖ ተመልክተ ነው ነበርና ሌሎች ነገሮች ላይ የምንዋልል ብንሆን እንኳን በኢየሱስ ግን ቁርጠኛ መሆን እንዳለብን ስንመለከት ነበረ። ኢየሱስ ጋር እኛም ከእርሱ ጋር ሄደን እንሙት እስከ ማለት ድረስ ዲዲሞስ ቶማስ እንደደረሰ ተመልክተናልና ወላዋይ ነው። በባህሪው ቅጽል ስሙት ቶለታል ወላዋይ ተብሎ፣ ግን ኢየሱስ ሲባል ግን ቀልድ አላቅም አለና በእርሱ ዘንድ ከእርሱ ጋር በችግርም ቢሆን በሐዘንም ቢሆን ከእርሱ ጋር መሄድ እንዳለብን፣ እርሱን መከተል እንዳለብን ተመልክተናል ትላንትና። ዛሬ ደግሞ ቀጣዩን ከቁጥር 17 ጀምሮ ያለውን እንመለከታለን። እንግዲህ ረጅም ሐሳብ ስለሆነ አለፍ አለፍ እያልን የተነጋገሩትን እንመልስ እናያለን እንመለከታለን። እና እንግዲህ ኢየሱስ ክርስቶስ ወደ አላዛር እንደሄደ እንሂድ ብሎ ካወራችሁ በኋላ ቶማስ በተናገረው ሐሳብ ደቀ መዛሙርቱ ተስማምተው እንደሄዱ እናገኛለን መጽሐፍ ቅዱስ። ቀጥሎ ያለውን እንመለከታለን። ከዛ በፊት ግን እንጸልይ። እጅግ አድርገ የምትወደን እግዚአብሔር አባታችን ክብር ምስጋና ለአንተ ይሁን። እናመሰግንሃለን እስካሁን እያስተማርከን እየተናገርከን ጌታ መንፈስ ቅዱስ እያወራህን ስላለ ክብር ምስጋና ለአንተ ይሁን። አሁንም እግዚአብሔር አምላክ ሆይ ሁሉን ለአንተ ከፍተን ሰጥተናል። አንተ እንድትናገረን ቃልህን እንድትገልጥልን በኢየሱስ ስም እንጸልያለን። እናመሰግንሃለን ክብር ምስጋና ለአንተ ይሁን በኢየሱስ ስም አሜን። እንግዲህ ኢየሱስ ክርስቶስ አሁን መንገዱን ወደ አላዛር ቤት አደረገ። ከዛ በኋላ አራት ቀን የሚሆን መንገድ ነበርና በዛ መንገድ ላይ እንደሄደ እንመለከታለን። እንግዲህ ጊዜው መንገዱ እንደውም ሲናገር 15 ምዕራፍ ያክል ነው ብሎ ይናገራል መጽሐፍ ቅዱሳችንና ርቀት የነበረው ነበረና በዛ ሁሉ ርቀት ወደ 3 ኪሎ ሜትር ይላልና 3 ኪሎ ሜትር ያክል መንገድ ተጉዞ ነው ኢየሱስ ክርስቶስ ወደ አላዛር ቤት የሄደውና መንገዱም ሩቅ ነበረ። ያንን መንገድ ተጓዘና እንግዲህ ከሄደ በኋላ ኢየሱስ ክርስቶስ እንደመጣ ተነገረ። ማርታ ሰማች እና ኢየሱስ ክርስቶስ እንግዲህ አላዛር ከሞተ በአራተኛው ቀን ነው ክርስቶስ የደረሰው እዛ ቦታ ላይ። ማርታ የኢየሱስ ክርስቶስን መምጣት ከሰማች በኋላ እየሮጠች ወደ ኢየሱስ እንደሄደች መጽሐፍ ቅዱሳችን ይነግረናል እና ቁጥር 21 ላይ እንዲህ ይላል፣ ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለምነውን ሁሉ እግዚአብሔር እንደሚሰጥ አውቃለሁ አለች። ምንም እንኳን ወንድሜ ቢሞት አንተ እግዚአብሔር የምትለምነውን እንደሚሰጥ አውቃለሁ። ምንም እንኳን እምነትን የሚያርድ ቢሆንም እንኳን አንተን ግን አምናለሁ፣ በአንተ ግን ተማመናለሁ አምናለሁ ብላ አለችው። ከዛ በኋላ ኢየሱስም ወንድምሽ ይነሳል አላት። እንግዲህ ኢየሱስ ክርስቶስ ለየትኛው መነሳት ሪፈር እንደሚያደርግ ባላቅም፣ ግን ወንድምሽ ይነሳል ብሎ ሲላት እንግዲህ አንተ እግዚአብሔርን የምትለምነውን አውቃለሁ ብላ እንደተናገረችው እናውቃለንና ወንድምሽ ይነሳል ሲላት፣ ማርታም በመጨረሻ ቀን በትንሣኤ እንደሚነሳ አውቃለሁ አለችው። አሁን ይነሳል ብሎ ቢላት እንኳን አሁንማ ረፍዷል አይደለ? የሚያስብለው ያንን ነው። አሁንማ ረፍዷል፣ አሁንማ ጊዜው አልፏል፣ አሁንማ ከሞተ አራት ቀን ሆኖታል ብላ አለችውና እንግዲህ በመጨረሻ ቀን በትንሣኤ ቀን እንደሚነሳ አውቃለሁ አለችው። ከዛ በኋላ ድጋሚ ይሄ ንግግራቸው ይቀጥላል። እንግዲህ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን ሕያው
ነው ብሎ ኢየሱስ ክርስቶስ ሲነግራት አው ክርስቶስ ናምናለው እግዚአብሔር ልጅ ክርስቶስ ነው መሲሐችን እንደሆንክ አውቃለው ትልና ማርያምን ትጠራታለች። አሁንም ማርያምም ወደ ኢየሱስ ክርስቶስ ቀረበችና ጌታ ሆይ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። ድጋሚ ወንድሜ ባልሞተ ነበር እዚህ ብትሆን ኖሮ እዚህ ኖረ ቢሆን ኖሮ እዚህ መተ ቢሆን ኖሮ መልእክታችንን ሰምተ በፍጥነት መተ ቢሆን ኖሮ ወንድማችን ባልሞተ ነበር። አሁን ግን ሞቷል ምንም ማድረግ አንችልም። እንግዲህ ማርታ እንደው ቢያንስ እንኳን አምናለው ባንተ ብላለች። ማርያም ግን ምንም አላለችም። ወንድማችን ባልሞተ ነበር ወንድማችን አንተ እዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ጌታ ሆይ ብላ ኢየሱስን አናገረችው። እንግዲህ ምንም እንኳን የረፈደ ቢመስል ኢየሱስ ምን ይላል ይመጣል በሚድረስ ነው። ዛሬ እንግዲህ ርሱን አንብባችሁት ይሆናል በያስባሉ። እና ለነሱ ለማርያምና ለማርታ ጊዜው ሁሉ ረፍዶባቸው ነበር። እንግዲህ አሁንማ አልቋል አሁንማ አልፏል አሁንማ ሞቷል። ባይሞት ኖሮ ግን አንተ ብትኖር ኖሮ ግን ሳይሞት በፊት ሳይቀበር በፊት አራት ቀን ሳይሆኖ በፊት አንተ ብትኖር ኖሮ ወንድማችን ባልሞተ ነበር። ወንድማችን አሁን በደስታ አጠገባችን በሆነ ነበር። አሁን አብሮን በተቀመጠ ነበር አንተ ብትኖር ኖሮ ብላ ማርያምና ማርታ ብለው ይሄንን ጥያቄ ጠይቁት ነበርና የረፈደ መስሏቸው ነበር። ያለቀለት ጉዳዩ በቃ አይደል ያስተውቃል እኮ አይደል ጊዜው እኮ አብቅቷል ጊዜው እኮ ረፍዷል ማለት ሞቷል። መሞት ብቻ ሳይሆን ደግሞ አራት ቀን አልፎታል። በፊት በሜዶና ፋርስ ትምርት ወይም ደግሞ በሜዶና ፋርስ የመንፈሳዊ ትምርት ሰው ከሞተ በኋላ ነፍስ እዛው አካባቢ በመድር ላይ ትቆያለች ከዛ ከአራት ቀን በኋላ ነው በሶስተኛው ቀን ታርጋለች ተብሎ ነው የሚታሰበውና አሁን የዋሰ በምንም አይነት በአለማዊ ትምርት እንኳን ሊመለስ ይችላል ተብሎ የማይታሰብ አይነት ነገር አስተምሮ ነበር። እንደው ምንም እንኳን ሙሉ ለሙሉ ስተት እንኳን ቢሆን ማለት ና ይሄ ስለነበረ አራት ቀን ሆኖታል። አሁንም ማረፈድክ እንደው በሶስት ቀን መካከል እንኳን ብትመጣ በዛ ትምርቶች እንኳን ልታድነው ልትችል ትችላለህ። ና አሁን ግን አርፍዷል አሁንማ አልቋል አሁንማ ጊዜው ረፍዷል ጊዜው ሄዷል። አራት ቀን ሆኖኩ ተሞተ እንዴትም አሁን እንት ሊልልን አይችልም ሶ እንግዲህ ረፍዷል ብትኖር ኑሮ ጥሩ ነበር ግን አርፍዷል ምንም ልናረግ አንችልም አይነት ሐሳብ ማርያምና ማርታ በዛ አይነት ልባቸው ውስጥ ነበር። እና ኢየሱስ ክርስቶስ ያስነሳዋል ብሎ አላሰቡም ነበር። እንደው ከረፈደ በኋላ መጣክ ብለውት ነበር። አርፍደ መጣክ እንደው በጊዜ አልመጣህም ብለውት ነበር። እና አንዳንድ ጊዜ ጸሎታችንን ጸልየን እግዚአብሔር ፊት አቅርበ ነው ምንም እንኳን ይዘገየ ቢመስል ምንም እንኳን ይረፈደ ቢመስል ምንም እንኳን ጊዜ ያለፈ ቢመስል ኢየሱስ ግን ይመጣል አያረፍድም። ምንም እንኳን ሁኔታው ሁሉ ቢያሳይ እንደረፈደበት ምንም እንኳን ባዮሎጂ ኬሚስትሪ እንኳን ሊመልሰው የማይችል ሁኔታ ቢመስል እንኳን ምንም እንኳን ጉዳያችን አልፎ ተርፎ ሁሉ ነገር አልቆለታል ተብሎ በሚታሰብ ሰዓት እንኳን ቢሆን ኢየሱስ ግን ይመጣል። ሲመጣ ደግሞ መልስ ይዞ ይመጣል። ክብር ለእግዚአብሔር ይሁን። ሲመጣ ደግሞ ታላቅ ኃይሉን ክብሩን ሊያሳይ ይመጣል። ለዚህ እንደውም በጊዜ ቢመጣ እኮ ብዙዎች የማይደነቁበት ሁኔታ ይሆናል። አሁን እንደው በጊዜ መጥቶ ቢሆን ኖሮ በዚህ ሰዓት እንደ ኖርማል እንደ ሌሎቹ በረከቶች እንደ ሌሎቹ ፈውሶች ነበር የሚታሰቡ ያላዛር ፈውስ። አሁን ግን ቆይቶ የመምጣ በመሰለ ሰዓት ግን እግዚአብሔር ክብሩ ተገለጠ። ታላቅ እግዚአብሔር ኃይል ታየ። እና ረፍዶባችሁ መስሏችሁ ከሆነ አንዳንድ ጊዜ ጸሎታችን እናቆማለን። አሁንም አረፈደኩ አሁንም አቆ አለቀ ብለን የምናቆምባቸው አንዳንድ ጉዳዮች አሉ። አንዳንድ እግዚአብሔር ፊት የምናቀርባቸው ጉዳዮች እግዚአብሔር ፊት የምናቀርባቸው ነገሮች አሁንማ ወደኩኝ አሁንማ ተሰበረ አሁንማ አለቀኩ አሁንማ ተሰብሯል የፈሰሰው ውሃ አይጣፈስም ኦሬዲ ፈሷልና ምንም ማድረግ አልችልም ብለን እግዚአብሔር ፊት ጸሎታችንን የምናቆምባቸው ጊዜያቶች
አንዳንድ ደግሞ ማርታ እንዳለችው ማመናችንን የምናቆምባቸው ጊዜያቶች ማርታ እንደው አምናለሁ ብላለች ግን ከማርታ ተቃራኒ ሆነን መተብ ይሆን ኖሮ ብለን አልቅሰን ምን ኖጣበት ምን ጠፋበት ጊዜ አለ ምናቆምበት ጊዜ አለ እግዚአብሔርን ወክሰሩ ብቻ እንጠፋለን አንዳንዴ ምክንያቱም ችግራችን ጊዜው አለፈበታ 11ኛው ሰዓት ላይ ተበቅነ የለም 12 ሰዓት ሆነ አለቀ በቃ ጉዳዩ አለቀ ብለን ተበቅነ የለም እንደው ዞሮ ሌላ 12ኛ ሰዓት መጣ በቃ ቢያንስ ተስፋ ባለበት ሰዓት ሆት ቦነ ሰዓት ጉዳያችን አልነበርክም ስለዚህ ምን ትሰራልኛል ብለን አንዳንዶቻችን እንሄዳለን አንዳንዶቻችን እንጠፋለን አንዳንዶቻችን እግዚአብሔርን ጸሎታችንን እናቆማለን ጊዜው ስለአለፈ ማለት ነው ጊዜው ስለረፈደበት ጊዜው የተጠበቅንበት ሰዓት ወይም የጉዳያችን ሰዓት ጊዜው ስለአለፈ እንተዋለን ጸሎታችንን እናቆማለን ጸሎታችንን ማቆም ብቻ ሳይሆን እግዚአብሔርን ማመን እግዚአብሔር ለመታመናችን ሁላ ይጠፋብናል አንዳንዴ ግን ማርታ እንዳለችው ቢያንስ እንኳን ብትጠፋ እንኳን ቶ ይሙት ወንድማችን አንተ በዚህ ቤት ኖሮ ባልሞተ ነበር አው ግን እግዚአብሔር የምትጸልየውን ሁሉ እንደሚሰማክ አምናለሁ ባንተ ባንተ ክርስቶስ እንደሆን ካምናለሁ እቀበላለሁ ስለዚህ አልወጣም ከቅፍ ምንም ይሁን ምንም አልወጣም ብላ እንዳለችው አንዳንዶቻችን ግን እንወጣለን እንጠፋለን ያ ግን እምነት ያስፈልገናል ቢረፍድም ክርስቶስ ይመጣል ያረፈደ ቢመስል ቢያዘገየ ቢመስል እንኳን ይመጣል ይላል እንባቆም ሲናገር ምራፍ 2 ቁጥር 1 ላይ እንዲላል በመጠበቂያዬ ላይ እቆማለሁ በመሽጉ ቅጥር ላይ ወጥቼ እቆያለሁ ምን እንደሚለኝ ለክርክሩም የሚሰጠኝን መልስ ለማወቅ እጠባበቃለሁ እግዚአብሔርም እንዲህ ሲል መለሰ በቀላሉ እንዲነበብ ራእዩን ጻፈው በሰሌዳ ላይ ቀረጸው ራእዩ የተወሰነለት ጊዜ ይጠብቃልና ስለመጨረሻውም ይናገራል እርሱ አይዋሽም የሚዘገይ ቢመስልም ጠብቀው በርግጥ ይመጣል ከቶም አይዘገይም የዘገየ ቢመስል እንኳን ይመጣል ጊዜውን ጠብቆ ግን ደሞ ይዘገየ መሰለ እንጂ አይዘገይም የዘገየ መሰለ እንጂ ጊዜያችን ያለፈበት መሰለ እንጂ ጉዳያችን የተጠናቀቀበት ጊዜ አለፈ መሰለን እንጂ የዘገየ መሰለ እንጂ አይዘገይም ራእዩን ጻፈው ጸሎታችንን በእግዚአብሔር ፊት ስናቀርብ ጸሎታችንን ወደ እግዚአብሔር ፊት ስናቀርብ የዘገየ ቢመስል እንኳን አይዘገይም ክብር ለእግዚአብሔር ይሁን ጊዜውን ጠብቆ ይመጣል አይዘገይም ይመጣል ምንም እንኳን የዘገየ መስሎ ሊታየን ይችላልኛ እንጂ አይዘገይም ይሄ ማለት እነማርታ አልታያቸውም ነበር የዘገየ መስሏቸው ነበር ብዙ ጊዜኛም የዘገየ ያለፈበት እንደው ዘገየ እንኳን እኮ አይደል ጉዳዩ አላለቀም እኮ ነው ዘገየ እንኳን የሚባለው አይደለ በቃ 11ኛው ሰዓት 12 ምናምን ጉዳይ የጉዳያችን ነው እንግዲህ ሰዓቱን አይደለም እና ለጉዳያችን ሊያበቃ ቀጥቂት ደቂቃዎች ምናምን ቀርተውታል በሚባልበት ሰዓት ዘገየ ይባላል ግን ይሄ ግን አለፈበት እኮ በቃ ማለት ጊዜው በቃ ተወስኖ አልቆ ተሰብሮ ሁሉ ነገር ተሰባብሮ ተበጣጥሶ ሁሉ ነገሩ አለቀለት በተባለበት ሰዓት እንኳን ቢሆን ይመጣል መልስ ይዞ ይመጣል የሚያስገርም መልስ ይዞ ይመጣል መልሱ ደግሞ ዓለም ሁሉ የሚገረምበት ሁሉም ሰዎች የሚደምሙበት እግዚአብሔርን የሚያመሰግኑበትና እግዚአብሔርን የሚቀበሉበት የሚመለከቱበት መልስን ይዞ ይመጣል ክብር ለእግዚአብሔር ይሁን እንግዲህ አልተቀበሉትም ነበር ማለት አላሰቡም እና ማርታ እንግዲህ በዚህ በትሆን ኖሮ እንደው ጊዜ አለፈ እንጂ በትሆን ኖሮ አላዛር ባልሞተ ነበር ይያሉ ያለቀሱ ወደ ኢየሱስ መጡበት እና ኢየሱስም አለቀሰ በዛ ሰዓት አዘነ ከዛ በኋላ የታለ መቃብሩን እስኪ አሳዩኝ ብሎ አላቸውና ወደ መቃብሩ ይዘውት ሄዱ ከዛ በኋላ እስኪ አንሱት ሲባል አራዴ አራት ቀን ሆኖታል በቃ በጣም እኮ ስለሚሸት እባክን በቃ አራት ቀን ሆኖታል ኖ አንሱት ያዘውን ነገር አንሱት የከለለውን ነገር አንሱት የከደነበትን ነገር አንሱትና ለው አለ አሪ ይሸታል ችግር የለውም አንሱት እሺ አለና መቃብሩ ላይ የተከደነበትን ነገር አነሱት ከዛ በኋላ ኢየሱስ ክርስቶስ አንድ ነገር ተናገረ አላዛር ናውጣ ብሎ ተጣራ ከሞት አራቀን ሆኖ ነው ሰው ከሞት ያለፈበትን ጉዳይ
ካለቀ ብዙ ጊዜያቶች ያለፈበትን ጉዳይ ናውጣ ብሎ እንዳለ ጊዜው እንዳላለቀ አድርጎ ጠራው። አላዛርም እንደተገነዘ እየዘለለ ወጣ ይላል መጽሐፍ ቅዱሳችን። ተገንዞ እንዳለ እንደዛው እንደታሰረ ወጣ። ክብር ለእግዚአብሔር። ያለቀበት ጉዳይ ብለው የሚታሰቡን ጉዳይ እንዳላለቀ ሆኖ ክርስቶስ መጥራት ይችላል። እንዳላለቀ ጉዳዩ ገና በጅምር እንዳለ አድርጎ መጥራት የሚችል አምላክ ነው ያለን። ክብር ለእግዚአብሔር። ስለዚህ እንዴት እንፈራለን? ስለዚህ እንዴት ያስፈራል ጉዳዩ? እውነት ነው ያስፈራል። በቃ የሆነ ሁኔታው ስንገባኮ እንትን ይጠፋብናል ሁሉ ነገሩ ያወራ ነው። እኔም አሁን የሆነ ጉዳዩስ ብገባ የሆነ ነገር ውስጥ የሆነ ጭንቀቱስ ብገባ አቃለው እንደሚጠፋብኝ አሁን እዚህ እየተናገርኩ ያለሁትን የእምነት ቃል ራሱ እንደምረሳ አቃለው። ግን እውነት ይህን ልናስብ ያስፈልጋል፣ ልንጸና ያስፈልጋል። ዛሬ በችግር ውስጥ ላላችሁ ሰዎች ላስታውሳችሁ እፈልጋለሁ። የሌለውን ነገር እንዳለ አድርጎ የሚጠራ እግዚአብሔር ነው ያለን። የሌለውን ነገር ያለቀለትን ጉዳይ እንዳለ ናውጣ ብሎ ማውጣት የሚችል ማስነሳት የሚችል ድጋሚ ማንሳት የሚችል አምላክ አለን። ክብር ለእግዚአብሔር ይሁን። አላዛር ሞቶ ነበር፣ አልቆለት ነበረ፣ 4 ቀን ሆኖት ነበረ፣ ስጋው የሚሸትበት ሁኔታ ላይ ገብቶ ነበረ፣ ተገንዞ ዲኮምፖዝ እያደረገ ነበር ሰውነቱ። በዛ ሁኔታ ውስጥም ሆኖ እንኳን ቢሆን ኢየሱስ ክርስቶስ ጠራው። እንዳለ ተኝቶን አንቀላፍቶ እንዳለ አድርጎ ጠራው። ተነስ ናውጣ፣ ናውጣ አለው አላዛር። አላዛርም ተነሳ እናውጣ። አላዛር መውጣት ይቻለው ይሄ አምላክ ስላለ ነው። ስለዚህ የዘገየ መስሏችሁ የተቀመጣችሁ እንደው ባለፈው ለጠልቶኝ ነው እንዴ በሚል ርዕስ ወዶን እንደቀየረ ተናግረናል። እንደሚወደን አውርተናል። ዛሬ የዘገየባችሁ የመሰላችሁ ሰዎች፣ በዛው ሁኔታ ውስጥ ያላችሁ ሰዎች፣ እንደው ጉዳዩ ራሱ ጉዳዩ ጅምር ላይ ሆኖ የጠላችሁ የመሰላችሁ ለትኖሩ ትችላላችሁ። አሁን ደግሞ ጉዳዩ አልቆ የባሰ እምነታችንን አተን ያለን ሰዎች ብንኖር እግዚአብሔር አምላካችን የዘገየ ቢመስል እንኳን ይመጣል። ይመስል እንጂ ግን አልዘገየም። መሰለለኛ አለፈበት። እኛ ስናነበው እኛ ጉዳዩን ስናቀው ኔቸር የሚነግረን ሁሉ ሁኔታ ሁሉ የሚያስረዳን አለቀለት የሚል ነገር ሆኖ ሳለ ኢየሱስ ግን ሲደርስ፣ እግዚአብሔር ግን ሲመጣ አያረፍድም፣ አይዘገይም። ክብር ለእግዚአብሔር። ሲመጣ ይፈጥናል። ክብር ለእግዚአብሔር። ማንም ሊቀድሙ አይችልም። ቢዘገይ እንኳን ይደርስልናል። ቢዘገይ እንኳን ይመጣል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እውነት ይህ ቃል ወደ ውስጣችን ልናሳምነው መንፈሳችን ሊያምን ያስፈልጋል። እኛ እውነታውን ልንረዳ ያስፈልገናል። በእውነት ኢየሱስ ይመጣል፣ ይመጣል። የዘገየ መሰለ እንጂ ይመጣል እና ይመጣል። አይዟችሁ፣ በርቱ፣ ጠንክሩ፣ ጸሎታችሁን አታቁሙ። ለሀገራችን እንጸልይ። ሀገራችን የረፈደባት መስሎ ሊታይ ይችላል፣ ግን ለሀገራችን እግዚአብሔር ይመጣል። ለቤታችን እግዚአብሔር ረፍዶ ሊመስል ይችላል፣ ግን ለቤታችን እግዚአብሔር ይመጣል። ለቤተ ክርስቲያናችን ረፈደበት፣ አሁንም አለቀ፣ ወጣቱ ሁሉ ወጥቶ አለቀ፣ ወጣቱ ሁሉ በሱስ ተያዘ፣ በተለያየ ነገር ተያዘ እኮ አሁንም አለቀለት ብለን ያለን ሰዎች ብንኖር እንኳን ያለቀ መስሎ እንኳን ቢታየን ይመጣል፣ ይመጣል፣ ይደርሳል። አያረፍድም፣ አይዘገይም። ክብር ለእግዚአብሔር። ለግል ጉዳያችን፣ ለሁሉ ሁኔታ እግዚአብሔር ይደርስልናል። እግዚአብሔር ይመስገን። እንጸልይ። ክብር የሚገባ እግዚአብሔር እናመሰግናለን። ስለማታረፍድ እናመሰግናለን። ስለማትዘገይ እናመሰግናለን። ፈጥነ ስለምደርስልን ክብር ምስጋና ለአንተ ይሁን። ዛሬ ከዚህ ድምፅ ጀርባ ሆነው እግዚአብሔር አምላኩ እምነታቸውን ያጡ ጌታ ሆይ ጊዜው አለፈብኝ፣ ጊዜማ አለፈ፣ ከአሁን በኋላማ መመለስ አልችልም፣ አንተም አምላክነትህን ተጠራጥሬ ያለው ብሎ ያንተን አምላክነትና ክርስቶስነት የተጠራጠሩ ቢኖሩ በጌታ በኢየሱስ ስም እንደምትደርስ እንድታሳያቸው ለምንሃለሁ። ልባቸውን አንተ ጠብቅ ጌታ እግዚአብሔር አምላኩ። ይህንን ቃል የሚሰማ ጆሮ ሁሉ ጌታ እግዚአብሔር አምላኩ በዚህ ቃል እንድትባረካቸው ለምንሃለሁ። በጌታ በኢየሱስ ስም እግዚአብሔር አምላኩ እንድትደርስላቸው ለምንሃለሁ። ባረፈደባቸው ጉዳይ ላይ፣ በሞተባቸው ነገር ላይ በጌታ በኢየሱስ ስም ቃል እንድታወጣ
በኢየሱስ ስም እንጸልያለን። ጌታ እግዚአብሔር አምላክና አባታችን ታላቅነት በኢየሱስ ስም ይገለጥባቸው። ጌታዊ ብዙዎች የሚቀየሩበት ብዙዎች የሚደነግጡበት ይሄማ ተአምር ነው ብለው የሚሉበትን ታላቅ የሆነ ኃይልን እንድትገልጥ በእነሱ ህይወት ውስጥ እንጸልያለን። በጌታ በኢየሱስም ለሀገራችን አንተ ድረስ፣ ለቤተ ክርስቲያናችን አንተ ድረስ፣ ለህይወታችን ለእያንዳንዳችን አንተ ድረስልን። እናመሰግናለን ስለምትደርስ። ክብር ምስጋና ለአንተ ይሁን፣ ክብር ለአንተ ይሁን። እናመሰግናለን በኢየሱስ ስም አሜን። ተባረኩ።